ዛሬ በማህበራዊ ድረገጽ ላይ ያስደሰተኝን ዜና ላካፍላችሁ ወደድኩኝ። በጣም ከወደዳችሁት ሼር ከተማራችሁበት ደግሞ ላይክ እንድታደርጉልኝ በትህትና ጠይቃለሁ። ከለታት ባንዱ ቀን አንድ ታዳጊ አባቱን የህይወት ዋጋ ስንት ነው ሲል ጠየቀው። አባቱም መልስ በመስጠት ፈንታ ልጁን እንዲህ ሲል አዘዘው፣ እንካ ይህን የድንጋይ ቁራጭ ወደ ገበያው ሰደው። ሰዎችም ዋጋውን ከጠየቁ በጣቶች ሁለት ቁጥርን ብቻ አሳያቸው እንጂ ምንም አትናገር አለው። ልጁም ድንጋዩን ወሰደ። ወጥቶም ወደ ገበያ ቆመ። አንዲት ሴትም መጣች። ይህ ድንጋይ ዋጋው ስንት ነው? ብትሸጥልኝ ወስጄ ግቢዬ ውስጥ አስቀምጠዋለሁ አለችው። ልጁም እንደታዘዘው ምንም ሳይናገር ሁለት ጣቱን ብቻ አሳያት። እሷም አለች፣ ሁለት ብር ወስደዋለሁ። ልጁም ወደ ቤቱ ተመለሰ። በገበያ ያጋጠመውንም ለአባቱ ነገረው። አባትየውም አለው፣ አሁን ደግሞ ድንጋዩን ይዘ ወደ ሙዚየም ሂድና ዋጋውን ሲጠይቁ ሁለት ጣቶችን አሳያቸው አለው። ልጁም ወደ ሙዚየም ወጣ። ገዢም መጥቶ ዋጋውን በጠየቀው ጊዜ ሁለት ጣቱን አሳየው። ገዢውም 200 ብር እወስደዋለሁ አለው። ልጁም በድንጋጤ ወደ ቤቱ ተመለሰ። ያጋጠመውንም ለአባቱ ነገረው። አባትየውም ተናገረ፣ አሁን ደግሞ በመጨረሻ ድንጋዩን ይዘ ወደ የከበሩ ማዕድናት መሸጫ ሂድና ለባለቤቱም አሳየው አለው። ልጁም ሄደ፣ ለሱቁም ባለቤት አሳየው። የሱቁም ባለቤት በመገረም ይህ እኮ ዓለም ላይ እጅግ ውድ ከሆኑ የከበሩ ድንጋዮች አንዱ ነው፣ ከየት አገኘኸው? ስንትስ ትሸጠዋለህ ሲል ጠየቀው። ልጁም ምንም ሳይናገር ሁለት ጣቱን ብቻ አሳየው። የሱቁም ባለቤት አለ፣ ይህን ድንጋይ በ200,000 ብር ወስደዋለሁ። ልጁም በመገረም እየሮጠ ወደ ቤቱ ተመለሰ። ያጋጠመውንም ለአባቱ ነገረው። አባትየውም ልጄ አሁን የህይወት ዋጋ ተገልጦልሃል አለው። አየህ፣ የመጣበት ዋጋ ዘርህ፣ ሃይማኖትህ፣ የቤተሰብ ሀብት፣ የተወለድክበት ቦታ ልዩነት አይፈጥርም። ዋናው ራስህን የምታስቀምጥበት ቦታ፣ ራስህን የምታገኝበት የሰዎች ስብስብ ነው። ልዩነት ያለው ራስህን ለመሸከም በምትመርጥበት መንገድ ነው። ህይወትህ ሙሉ የኖርከው ዋጋ 2 ብር ብቻ እንደሆነ የሚያስቡ ሰዎች ተከበህ ይሆናል። ነገር ግን እያንዳንዱ ሰው ውድ የሆነ የከበረ ድንጋይ በውስጡ ይዟል። ልዩነት ያለው ውስጣችን ያለውን የከበረ ድንጋይ አይተው ዋጋ በሚሰጡ ሰዎች መሃል መገኘትህን ስትመርጥ ነው። ራሳችንን በገበያ ወይንም በከበሩ ማዕድናት ሱቅ የማስቀመጥ ምርጫው የኛ ነው። በሌሎች ሰዎች ውስጥ ያለውን ውድ ዋጋ ለማየት ምርጫው የኛው ነው። ሌሎች ሰዎች የከበረ ዋጋቸውን እንዲረዱ ማድረግ እንችላለን። አብረህ የምትውላቸውን ሰዎች በጥንቃቄ ምረጥ። ይህ በህይወት ልዩነት ይፈጥርልሃልና። ሻውን ቡንደና ሂራን ከተረገው የተተረጎመ ነው።